ይህንን አጭር ድንቅ ቪዲዮ ላሳያችሁ። በብሉይ ኪዳን ኢየሱስን ቅልብጭ አድርገው ከሳሉ ስርዓቶች መካከል ዋንኛው ነው። ተመልከቱት። ይህ ሰውዬ እኔና እናንተን ይወክላል። ኃጢአተኛ ነው እና ዘሌዋውያን ላይ ሲናገር ኃጢአተኛው ለኃጢአቱ ማስተሰረያ ይሆን ዘንድ የተለያዩ እንስሳቶችን በተለይ ደግሞ አብዛኛውን ጊዜ በግ እና የሚያስገርመው ነውር የሌለበት በግ ይዞ ይምጣል የሚለው ነውር አልባ በግ እና ልብ አድርጋችሁ ተመልከቱ። ካህኑ ሰውየውን አይደለም የሚያየው፣ ምክንያቱም ሰውየው ኃጢአተኛ መሆኑ ግልጽ ነው። ካህኑ የሚያጣራው ይሄ ካህን እግዚአብሔርን ይወክላል የበጊቱን ነውር አልባነት ነው እና በጓ ምንም አይነት ነውር እንደሌለባት ካረጋገጠ በኋላ ለኃጢአተኛው አዎ ቀጣዩን ስርዓት አድርግ ይለዋል። ከዛ ልብ አድርጋችሁ ተመልከቱ። ሰውየው ኃጢአተኛው እጁን በበጓ ላይ ይጭንና ምን ይሆናል? በጣም የሚገርመኝ ደስ የሚለኝ ፓርት የሰውየው ኃጢአት ቆሻሻነት ወደ በጓ ይተላለፋል። ያ ብቻ አይደለም፣ የበጊቱ ደግሞ ነውር አልባነት፣ ንጹህነት፣ ጽድቅ ወደ ኃጢአተኛው ሰው ይሸጋገራል ማለት ነው። ይሄ በግ ኢየሱስ ክርስቶስን ይወክላል። መስቀል ላይ የተፈጸመው ነገር ይህ ነው። ኢየሱስ ኃጢአታችንን ወሰደ። ኃጢአታችንን መውሰድ ብቻ ደግሞ አይደለም፣ የእሱን ጽድቅ ደግሞ ሰጠን። ከዛ በኋላ ቢላው ይሰጠውና ሰውየው እችን በግ ያርዳታል ማለት ነው። በእኛ ኃጢአት የተነሳ ኢየሱስ መታረዱን የሚገልጽ ነው። ስለዚህ ካህኑ የሚቃጠል መስዋዕት አድርጎ ለእግዚአብሔር በጊቷን ይሰዋል። ንጹዋ በግ ተሰውታ ሞተች። በተቃራኒው ግን ኃጢአተኛው እኔና እናንተ ማለት ነው የእግዚአብሔርን ጽድቅ የእግዚአብሔርን በረከት ይዞ በሰላም ወደ ቤቱ ሄደ ማለት ነው። በክርስቶስ ሞትና ትንሣኤ የተፈጸመውን እቺ አጭር ቪዲዮ የብሉይ ኪዳን ስርዓት በደንብ ያስቀምጥልናል። እንደዚህ አይነት መልካም መንፈሳዊ ቪዲዮዎች እንዲደርሷችሁ ቻናሉን ፎሎ፣ ቪዲዮውን ደግሞ ላይክ እና ሼር በማድረግ ወንጌልን አብራችሁ ለብዙዎች እንድታዳርሱ ጥሪ አቀርብላችኋለሁ። የጌታ ጸጋ ከእናንተ ጋር ይሁን።